መጋቢ አዲስ መጀመሪያ ሲነሱ ምን አሉኝ? ለእምነቱ የሚበቃ ነገር በወንጌላውያኑ ተጽፏል አሉኝ። አዎ። ታዲያ ከተጻፈ ለምን ቀጥሎ የመጣው ውዝግቦች እነ ኤፌሶንን ስብሰባ ጉባኤዎች መጥቀስ እንችላለን? ክርስትና እምነት ሁለት ቦታ በመጀመሪያ መሰንጠቁ በኋላ በርካታ አስተሳሰቦች መምጣታቸው ሄዶም ለሌሎች እምነቶችም የሚሆኑ ከክርስቶስ ጋር የሚያያዙ አወዛጋቢ ነገሮች መነሳታቸው ምንን ያመለክታል? በቂ መልስ የለም የሚሉ ሰዎች ስላሉ ነው ይሄን ጥያቄ ማለት። በቂ መልስ የለም ከማለት ይልቅ በቂ አዳማጭ የለም ማለት ነው የሚቀለው። በቂ ጠያቂ ያለው ይመስላል። የቤተ ክርስቲያኒቱ ሊቃውንትን ይጀምራል ይሄ ጉዳይ። ገባኝ። ነገርኩህ እኮ ጥያቄዎቹ በሁለት ምክንያት በሁለት ፈርጅ ልናያቸው እንችላለን። ሃይማኖታው የሆኑ መሰረታዊ ጥያቄዎች የተነሱ አሉ። ያፈጻጸም ጉዳይ ባፈጻጸም ጉዳይ ባተረጓጉም በተለያዩ ጉዳዮች የተነሱ ጥያቄዎች አሉ። እንግዲህ ከክርስቶስ እንነሳ። ለምሳሌ በመጀመሪያ እንግዲህ ቅድም እንደተባለው አይሁድ በነበሩበት ጊዜም ከአይሁዱ መካከል ኒቆዲሞስ ነው የመሰሉ ከአይሁዱ ሊቃውንት ብሉይ ኪዳን መጻሕፍተ ነቢያትን ተርጉመው አንብበው አራቀው ያውቃሉ የሚባሉ ሰዎች በጨለቀን እንኳን ቢፈሩ እነቱን ስለተረዱ ሌሊት ይሄዱ ይማሩ እንደነበረ ወንጌል ጽፎልናል። ገማልያልም ሐዋርያ ሲገረፉ ምንድነው ትልቅ የተናገረው ነገር? እነዚህ ሰዎች ያስተማሩት ትምህርት ከሰው የመነጨ ከሆነ ከግል ፍላጎታቸው ከግል ምኞታቸው የመነጨ ከሆነ እናንተ ሳታጠፋችሁ በገዛ ራሳችሁ ይጠፉላችኋል። ከእግዚአብሔር ከሆነ ግን እነሱ ምታጠፉ ሐሳባቸው ማጥፋት እምነታቸው ማጥፋት ስለማትችሉ ከእግዚአብሔር ጋር እንደሚጣላ ተሆናላችሁ ብሎ ነግሯቸዋል። ስለዚህ ለምሳሌ ከክርስቶስ ስንነሳ አሁን ክርስቶስ አይሁድ ወንጀለኛ ነው ብለን ያሰቀሩት። የሚገርም ነገር ግን እንኳን ጲላጦስ እንኳን አረማውያኑ ወንጀለኛ ነው ሊሉት ቀርቶ አይሁድ እንኳን ተስማምቶ በአንድ ልብ ወንጀለኛ ነው ማለት አልቻሉም። በክሱ ቀን የቀረቡት እኮ ነገሮች ለመሰቀሉ ምክንያት ለምንድነው የሚሰቀለው ተብሎ ወንጀሉ ሲዘረዘር እኮ የቀረቡት ወንጀሎች ምንድን ናቸው? አይን አበራ፣ ሙት አስነሳ፣ አይን ያበራው በሰንበት ቀን ነው፣ ድውይ የፈወሰው በሰንበት ቀን ነው፣ የሙሴን ቤተ መቅደስ አፈርሰዋለሁ ብሏል፣ በሶስተኛው ቀን እሰራዋለሁ ብሏል። እውነተኛ ዳኛ ቢኖር እነሱ ነበሩ መሰቀልና መታሰር የነበረባቸው። ግን እውነተኛ ሕግ ቢኖርም ሕጉን የሚተረጉም እውነተኛ ዳኛ ከሌለ፣ አሁን በዓለማችን ትልልቅ የሕግ መጻሕፍት አሉ፣ እውነተኛ ዳኛ ስለሌለ ብዙዎች ይታሰራሉ፣ ይንገላታሉ፣ በዓለም ዙሪያ እንደምታውቀው። ስለዚህ ጲላጦስም አንድ የጅል ንግግር ተናገረ እኮ እንደምገልህና እንዳድን አታውቁም ወይ ያለው አይደል? በመሰረቱ ጲላጦስ እውነተኛ እንደ አምባገነን ባለስልጣን ስለሆነ እንጂ እሱ ሊገለውም ሊያድነውም አይችልም። ካጠፋ ሊያድነው አይችልም፣ ካላጠፋም ሊገለው አይችልም። ሊያድነውም ሊገለውም የሚችለው ህጉ ነው። ስለዚህ እውነተኛ ህግ ጠፍቶ እንጂ አንድ አራት አምስት ምሳሌዎች መጥቀስ እንችላለን። አንደኛ አሳልፎ የሰጠው 30 ብር የሸጠው ይሁዳ የመጀመሪያው ምስክር እሱ ነው። እኔ ንጹህ ደም አሳልፌ ሰጥቻለሁ ብሩን በትኖ ታንቆ ለመሞት ነው ሄደው። ሁለተኛ የጲላጦስ ሚስት አይዛባዊ ናት፣ እስራኤላዊት አይደለችም። የተጻፈውን ትንቢት አታውቅም፣ የተነገረው የተቆጠረውን ሱባኤ አታውቅም። ስለ ክርስቶስም ሆነ ስለ እግዚአብሔር የምታውቀው ነገር የለም። ነገር ግን ዛሬ በህልሜ ስሰቃይ አድሬ ያለውና በዛ ንጹህ ሰው ላይ ምንም ነገር እንዳታድርግ ብላ ለባሏ ጽፋለች። ሶስተኛ ጲላጦስ ለስልጣኑ ፈርቶ አይሁድ ይገርማል። ሁለት አይነት ክስ ነው የዘሩት። ወደ ቤተ መቅደስ ወደ ህዝቡ ወደ አማኙ ሲመጡ ከሙሴ ህግ ጋር ያላትሙታል፣ ወደ ቤተ መንግስት ሲመጡ ደግሞ ከፖለቲካ ጋር ያላትሙታል። በሁለቱም በኩል እንዳያመልጡ አድርገው ነው ወንጀሉን ህጉን የተበተቡት። ስለዚህ ጲላጦስ ለስልጣኑ ፈርቶ መጨረሻ ምንድን ያሉት፣ አንተ ይህን ሰው ካዳንከው የቄሳር ወዳጅ አይደለህም፣ ምክንያቱም በቄሳር ላይ መፈንቅለ መንግስት ሊያደርግ እየተዘጋጀ ነው ያሉት። ጲላጦስ ይህን ሲሰማን የደነገጠውና እባካችሁ ገርፌ እንኳን ልልቀቀው ብሎ ነበረ። ምክንያቱም አይሁድ የገረፉትን አይሰቅሉም፣ የሚሰቅሉትን አይገርፉም። ስለዚህ ወጥቶ እኔ ከደሙ ንጹህ ነው እጁን ታጠበ። እንዲህ ምን አይነት ዳኝነት እየተሰጠ እንደሆነ ከዚህ መፍረት እንችላለን። ከዛ በመቀጠል ደግሞ በመስቀሉ ላይ ከላይ እጫፉ ላይ አንድ ኃጢአተኛ ሲሰቀል፣ አንድ ወንጀለኛ ሲሰቀል የተሰቀለበት ምክንያት ተዘርዝሮ ይጻፋል። ሰው ገሎም ከሆነ ንብረት አውድሞም ከሆነ ለስቅላት ያበቃው ይሄ ወንጀል ነው ብሎ ይዘረዝራል። ኢየሱስ ክርስቶስ ግን ወንጀል ስላልሰራ ንጹህ ስለነበረ ከመስቀሉ ላይ ምንድን ነው የተጻፈው? ኢየሱስ ናዝራዊ ንጉሥ ወሙ ለአይሁድ፣ የአይሁድ ንጉስ የናዝሬቱ ኢየሱስ ብቻ ተብሎ ነው የተጻፈ። አይሁድ እንደውም ይሄ የማይጻፍብን ንጉስ እንዴት ትለዋለህ ብለው ነው ጲላጦስ ጊዜ ሐሞቱን አሰባስቦ ጻፍኩ ነው ያለው። የጻፍኩትን ጽፌ ያለው ከአሁን በኋላ አልሰርዝም ነው ያለው። መጨረሻ ላይ መቶ አለቃውም ሰማይ ፀሐይ ሲጨልም ጨረቃ ደም ሲሆን ከዋክብት እንቅስቃሴ ሲያደርጉ መቃብር ሲከፈት አለቱ ሲቆረስ መጋረጃው ሲቀደድ ሙታን ሲነሱ ምልክቶቹን አይቶ ከሁሉም በላይ ደግሞ ያንን ሁሉ መከራ እያደረሱበት እየቸነከሩት እየተፉበት እየገረፉት ያንን ሁሉ መከራ እያደረሱበት አባቶ የሚያደርጉትን አያውቁምና ይቅር በላቸው ሲል መጨረሻ ላይ መቶ አለቃው ምንድን ነው ያለው? የስቅላቱ አስፈጻሚ የሮማው ሻለቃ ማለት ነው። ለካ የእግዚአብሔር ልጅ ነበረ ብሎ ነው የመሰከረው።
መጽሐፋችን እስመ ስምዓጽር ሙንኡቱ የጥላት ምስክርነት የታመነ ይላል መጽሐፋችን። ጥላት ከመሰከረል ነገር አልቋል ማለት ነው። ስለዚህ ኢየሱስ ክርስቶስ ጥላቶቹ እንኳን አፋቸው ሞልተው ጥፋተኛ ነው አላሉት። አሁንም በአለም ላይ የመጡት ውዝግቦች ከኢየሱስ ክርስቶስ የመነጩ ሳይሆኑ ሰዎች እምነታቸው ለሐሳባቸው በመቀላቀላቸው ፍላጎታቸው በመቀላቀላቸው ለምሳሌ በዚህ በሁለተኛው በሶስተኛው መቶ ክፍለ ዘመን የነበረው ፖለቲካዊ አስተሳሰብ ወደ ሃይማኖት በማስገባት የግሪክን ፍልስፍና ከሃይማኖት ጋር በመቀላቀል የግል አመለካከትን ከሃይማኖት ጋር በመቀላቀል እነሱ ወደ ሃይማኖት ወደ ክርስትና ወደ ክርስቶስ ማደግ ሲገባቸው ሃይማኖቱን ክርስትናው ክርስቶስ ወደሱ ወጥተው በማውረድ በእነሱ አስተሳሰብን ቀደው ለመስፋት ሲጣጣሩ የተፈጠረ ክፍተት እንጂ ኢየሱስ ክርስቶስ ተናንተናም ዛሬም ለዘላለም አወዛጋቢ ሳይሆን አዳኝ ነው። ለዘላለም ይሄ ይቀጥላል።